የጉራጌ ዞን ወልቂጤ የስራ ማቆም አድማ ዛሬ ተጀመረ። በአማራ ክልል በተለያዩ አካባቢዎች ህዝባዊ ንቅናቄዎች በመካሄድ ላይ ናቸው ተብሏል። በሸካ ዞን ማሻ የስራ ማቆም አድማ ተደርጓል። በጋምቤላ ከተማ የአድማ ጥሪ ወረቀት ተበትኗል። በኦሮሚያ ክልል በበርካታ ከተሞች ህዝባዊ ተቃውሞ በመደረግ ሶስተኛ ቀኑን ዛሬ ጀምሯል። አህመዲን ጀቢልን ጨምሮ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት ሌሎች የፖለቲካ እስረኞችም ይፈታሉ በመባሉ ቃሊቲና ቂሊንጦ አካባቢዎች በቤተሰብ በደጋፊና አቀባበል ለማድረግ በተዘጋጁ ሰዎች መጨናነቁን ለማወቅ ተችሏል። በጉራጌ ዞን ወልቂጤ ከተማ ታቅዶ የነበረው የስራ ማቆም አድማ ዛሬ መጀመሩ ታውቋል። የወልቂጤ ኗሪ የተጠራቀመውን ብሶትና ምሬት ያባባሰውን የሆስፒታል ግንባታ መቅረትን ተከትሎ የተነሳው ተቃውሞ በዛሬው ዕለት ሱቆችንና መደብሮችን በመዝጋት ከተማዋን ከማንኛውም አይነት እንቅስቃሴ በመክታት ቀጥሏል። ለኢሳት በደረሰው መረጃ ላይ እንደተመለከተው ወልቂጤ ጭር ብላውላለች። መንገዶቿ ላይ ተሽከርካሪ አይታይም። ሰው ከቤቱ ተቀምጧል። ወደ ሌሎች የጉራጌ ዞን ከተሞች አድማው ሊዛመት እንደሚችልም እየተነገረ ነው። በአማራ ክልል በተለያዩ አካባቢዎች ህዝባዊ ንቅናቄ መጀመሩን የሚያሳዩ መረጃዎች ለኢሳት ደርሰውታል። ከጎንደር ወደ ሽሬ የሚወስደው መንገድ አደርቃይ ላይ ተዘግቷል። በደጀን ከ300 በላይ ተሽከርካሪዎች ከትላንት ጀምሮ መቆማቸው ታውቋል። የአባይ በረሃም በመከላከያ ሰራዊት ተጨማሪ ኃይል እየተጠበቀ ነው። ተሽከርካሪዎች በአባይ ድልድይ መሻገር እንዳልቻሉ መረጃዎች ያመለክታሉ። በአዴት ኮምቦልቻ የንግድና የተሽከርካሪ እንቅስቃሴ መቆሙ ታውቋል። ወደ ሱዳን ነዳጅ የሚያመላልሱ ተሽከርካሪዎች ከትላንት ጀምሮ ከእንቅስቃሴ ውጪ መሆናቸው ተገልጿል። ከጋይንት ጀምሮ ወደ ወሎ የሚወስደው መንገድም ተዘግቷል። ከትላንት ጀምሮ ደጀን ላይ ከ352 በላይ መኪናዎች ቆመዋል። ነዳጅ የጫነ እህል የጫነ የህዝብ ማመላለሻ በጣም ብዛት ያላቸው መኪኖች ከትላንትና ጀምሮ ቆመዋል። መንገዱ በመዘጋቱ ምክንያት ህዝባዊ እንቅስቃሴው ደጀን ማርቆስ ደርሷል። ሞጣ፣ አዴት፣ ቋሪት የሚባሉ ከተሞች ላይ ህዝባዊ እንቅስቃሴው ተጀምሯል እና ምንም አይነት ስራ የለም፣ እንቅስቃሴ የለም፣ ቆሟል። በእነዚህ ከተሞች ማለት ነው። ህዝባዊ እንቅስቃሴው አድማ ነው። እነዚህ ከተሞች ላይ ያለው ምንም አይነት የትራንስፖርትም የንግድም እንቅስቃሴ የለም። እዚህ ጋር ከጎንደር ወደ ሽሬ የሚወስደው መንገድ በዚህ በደባርቅ አድርቃይ በኩል የሚወስደው መንገድ አደርቃይ ላይ ተዘግቷል። አደርቃይ ላይ ይኸው የህዝባዊ እንቅስቃሴ ተጀምሮ ምንም አይነት የትራንስፖርትና የንግድ እንቅስቃሴ የለም። እሱም ከትላንትና ከሰዓት በኋላ የጀመረ ዛሬ ሙሉ በሙሉ ዝግ ነው። ኮምቦልቻ እንደዚሁ ህዝባዊ እንቅስቃሴው ተጀምሯል። መንገድ ሙሉ በሙሉ ዝግ ነው። ሰው የንግድ እንቅስቃሴ የለም፣ ትራንስፖርት እንቅስቃሴ፣ የንግድ እንቅስቃሴ የለም። ከቤት ያለመውጣት አድማውን እንግዲህ የአማራ ክልሉ የተቀላቀሉት ነው ማለት ይቻላል። ከጋይንት ወደ ወሎ የሚወስድ መንገድ አሁንም ሙሉ በሙሉ ዝግ ነው። በኦሮሚያ ክልል ለሶስተኛ ቀን ህዝባዊ ተቃውሞ መቀጠሉም ታውቋል። በወሊሶ፣ በነቀምት፣ በባሌ ጎሮ፣ በኢልባቡር፣ በአዳማ ናዝሬት፣ በአወዳይ ከስራ ማቆም አድማ በተጨማሪ ህዝባዊ የተቃውሞ ሰልፍ መደረጉን የደረሰን መረጃ አመልክቷል። ወሊሶ ከተማ በዛሬው ትዕይንተ ህዝብ በስልጣን ላይ ያለው የትግራይ ነጻ አውጪ ግንባር ህወሓት መንግስት ላይ ተቃውሞ ተሰምቷል። ዛሬም በወሊሶ ሱቆችና መደብሮች እንደተዘጉ ናቸው። ዛሬ የወሊሶ ያለችበት ሁኔታ ከትላንትና በበለጠ እጥፍ የበዛ ሰው መጥተዋል። ከተለያዩ ወሊሶ ዙሪያ ካሉ ወረዳዎች ምናምን ነገር ሰው የተሰባሰበው ወሊሶ ከተማን መጡ ከትመዋል። ምክንያታቸው አቶ ተስፋዬ ሊበን የተባሉ የወሊሶ ተወላጅ ትላንትና ላይ የተፈቱት እና በቀለ ገርባ ጋር አብረው የነበረ ነው ክስላቸው እና እነሱ መፍቀዳቸው እሱን ለመቀበል በሚል ነው ይሄ ሁሉ እንትን ያለው። አቶ ተስፋዬ ሊበንም አሁን ወሊሶ ደርሰዋል። የደስታ መግለጫ መሆኑ እንደዛ ነገር ነው እና ትግላችን ይቀጥላል በዚህ ያለ በቀም የሚል አይነት ነገር ነው ያለው። አጠቃላይ ሁኔታ ሱቆች፣ መደብሮች ስራ ጀመሩ ዛሬ? ምንም ነገር አልጀመሩ፣ ምንም ነገር እንደዘጉ ናቸው ዛሬ። በ
በወለጋ ንቀምት በሶስተኛ ቀን የተቃውሞ እንቅስቃሴ ህዝቡ አደባባይ በመውጣት በተፈቱት የኦሮሞ ፌደራሊስት ኮንግረስ አመራሮች ምክንያት ደስታውን ሲገልጽ ነው ያለው። ዛሬ በአዳማ ናዝሬት የሥራ ማቆም አድማና የተቃውሞ ሰልፍ እንደተደረገም ለማወቅ ተችሏል። ትላንት ምሽት አቶ በቀለ ገርባን በክብር የተቀበሉት የአዳማ ነዋሪዎች ዛሬ ከጧት ጀምሮ ተቃውሞቸውን በመቀጠል የትግራይ ነጻ አውጭ ግንባር የህወሓት መንግስት ከስልጣን እንዲለቅ ጠይቀዋል። በጎሮባሌ ተቃውሞ የተካሄደ ሲሆን ሁለት ተሽከርካሪዎች መቃጠላቸውን የደረሰን መረጃ አመልክቷል። በአውዳይም ህዝብ አደባባይ ወጥቶ ተቃውሞን አሰምቷል። በአርሲ አንዳንድ ከተሞች አድማው ቀጥሏል። በአዲስ አበባ ዙሪያ ሰበታ ቡራዩ ተቃውሞ መደረጉ ታውቋል። በሌላ በኩል በደቡብ ኢትዮጵያ ሸካ ዞን ማሻ ከተማ የሥራ ማቆም አድማ መደረጉን ያገዛዙ ደጋፊ ሪፖርተር ጋዜጣ ዘግቧል። የኦሮሚያው እንቅስቃሴ ያንቀቃተ የማሻ ከተማ አድማ ማድረጓን ነው መረጃዎችም የሚያመለክቱት። በጋምቢላ የአድማና የተቃውሞ ጥሪ ወረቀት የተበተነ ሲሆን ህዝቡ ለለውጥ እንዲነሳ ጥሪ ተደርጓል። ይበንድ እንዳለም አህመዲን ጀቢልን ጨምሮ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላት ከእስር መለቀቃቸው ታውቋል። እነ እስክንድር ነጋና አንዷለም አራጌ ዛሬ ይፈታሉ ተብሎም እንደሚጠበቅ የተነገረ ነው። የአቀባብል ዝግጅት እየተደረገ መሆኑን የደረሰን መረጃ አመልክቷል።